ለእመቤቴ ማርያም ግሸን ደብረ ከርቤ በዓል ዓመታዊ ክብረ በዓል ተራራው ላይ ለመጀመሪያ ጊዜ ሳይሽ እመቤቴ ለኔ እንድታደርግሽ ተመኘሁሽ። የሚገርመኝ ነገር ሁሉ ጊዜ ምንድነው ላይክ ሚቹዋል ፍሬንዶች ኖሮ ግን እኔ እናንተ ተያይተን ተገናኝተን ማናቀም ነበር። አይ ዶንት ኖ አንድ ሰው ደስ የሚል ልጅ ነው ምናምን አልኩኝና ይሄ ልጅ እንዲህ ነው እንዴ ባካለው ደስ ይላል ምናምን ብዬ ነው ያለፍኩት የነበረው። ወይራው ጋር ሄደሽ ታስቀድሽ አየሁሽ። ለዚህ ቀን መብቃታችን እጅግ በጣም ይገርመኛል። Our wedding days is coming soon and I'm so excited. በብዙ ነገር ተፈትነናል፣ ግን እግዚአብሔር ደግሞ አለበትና ህይወታችን ውስጥ በጣም እግዚአብሔር ይሁን ያለው ስለሆነ የሚሆነው ለዚህ ቀን ደርሰናል። I can't wait to see my wedding day። ለዚህ ቀን መብቃታችን እጅግ በጣም ይገርመኛል። ትልቅ ፋሚሊ ሆነን እንድንኖር ቻችን የተሰበሰባችሁ እግዚአብሔር ያክብርልን። ትልቁም ቦታ ለእናንተ እግዚአብሔር ውለታ ይክፈልልን። እና ልጄ በጣም ወዳት ልጄ እንሳሳላት ልጄ ናት። ከዚህ በለጣል ወዳት በምድር ላይ ካል መልካም ትዳር ያርግላት። ህይወቷ ይበል። አቶ ሞላ እናመሰግናለን። እሺ በጣም ወድሽ ማከብርሽ ጓደኛዬ፣ ቁም ነገረኛ፣ ጓደኞችን የምትወጂ፣ ቤተሰቦችን አክባሪ ስለሆንሽ በቅድሚያ በጣም ወድሻለሁ። እንኳን ለዚህ ለተከበረ ቀን አደረሰሽ። በመቀጠል ትዳራችሁ የአብርሃምና የሳራ እንዲሆን በልጅ የተባረካችሁ እንድትሆኑ ስል ከልቤ ምኞቴን እገልጻለሁ። ወድሻለሁ ይሉይ። ቃላት የለኝም ማለት ህሉ ማለት ለኔ ከእህትም በላይ ነች። በጣም የልጅነት ጓደኛዬ ነች እና እግዚአብሔር ለዚህ ቀን ስላደረሳት በጣም ደስ ብሎኛል። ከዚህ በኋላም ያለው እግዚአብሔር ለትልቅ ቁም ነገር ያብቃሽ፣ መጨረሻውን ያሳምረው። መጀመሪያው ልክ እንደዚህ እንዳሳመረው ፍጻሜውንም በደንብ የደስታ ሁሌ የምንደሰትበት ያድርግልን። በጣም ነው የምወድሽ። በጣም ደስ ብሎኛል። ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያለን። አብራደግ ጓደኛዬ ወድሻለሁ። እንኳን ደስ አለሽ። የግሸኗ እመቤቴ እንዳጣመረቻችሁ በልጅ በብዙ ነገር እሷ አብራችሁ ትሁን፣ ከጎናችሁ ትሁን። ወድሻለሁ። ዳሞት ደናነው ጎጆ አምደናነው ትልፍት ጸጓን ተነስሳለ ናፍቀኛ ቦታለ ዘንገናናቸው ሳ የማንሽ ይላታለ የማልትለውን ያገው ምድር ልጅ ናተ የፈረሰኛው በጭጋግ ነጠላለ በዳመና ጋቢል ነጭ ልብሷን ለብሳለ እንግዳን ሳቢ በቅቤን ጎቻለ ሁሉንም አጥጋቢል በቅቤን ጎቻለ ሁሉንም አጥጋቢ አቤት Let's go.
Gel